قول ليك فلك تمان يسلام النايبل تسجلنا تمساليت لمادرق زرف بزوس راوج بتكنا الجمل كيتكنا ورنم يكفلك تمان وان ناس راس فتس امياتو تسفاي اوميجا كتابيات شنگار بادرقوت كويتا كهولون بلايس راوجين كفيتونو يمي مرا قرط انيا مرا راس فلاقي بمهنو كدميا بكفلك تمان ملستن يريفورم سرام السراتون انستوال رزي وادسو امرار ويماستوا باري كوميتيو كمتابوالا يه اتكالا يه ريفورم ملستنيا ريفورم سراوچ يسران بتوني تاوچ آلو يه كفلا كتما أمرار يورا دا أمرار كات تكالا كاست ساسا وانسار كاست سرار انسار كات درجاية انسار ليلاو بسلام الناس اتتازرف كسلام اقويا ستتاون ماها برسب تكور لما درقنا تكو اماو اندهون يهزواي خايلون يما تناكر يما دقف انديهم دقمو يت ستتا مواكرون بتمساسا يما قس تكباراتوچ تكناو نوال بات تكالا كماها برسب وغار سفينا تكاتا ينت يالو ويت لما ويت مكران كنزيوست ينيان قدلت يهبرت سبون ያ ደረጃይቱን ጉድለት አይደለም ትብርቲቶቹ ጋር የነበረውን ችግር ኗሪው ጋር ያለውን ጉድለት አይደለም በዋንኛነት የራሳችን ጉድለት በዝርዝር በመገምገም የጉለሌ አካባቢ ወጣቶች ኗሪዎች የሃይማኖት አባቶች ጋር በተደረገው ከፍተኛ ውይይትና ምክክር ስራዎች ችግሮችን ለማቃለል ጥረት ተደርጓል የመልካም አስተዳደርና ያገልግሎት አሰጣጡን ለማሻሻል ደግሞ በአንድ ማዕከል አገልግሎት ሁሉም የተቋማት የሥራ ኃላፊዎች በተገኙበት የባለ ጉዳዮች ጥያቄዎች ተገቢውን ፈጣን ምላሽ በመስጠት በተለይ ደግሞ ያቅመ ደካሞችን እንግልት የሚቀንስ ውጤታማ አገልግሎትና የህዝብ ለህዝብ የተሻለ ግንኙነት መፍጠር ተችሏል ይሄ ደግሞ በክፍለ ከተማ ብቻ ሳይሆን በወረዳም አገልግሎት አሰጣጡ በአንድ ማዕከል እንዲሆን ጽፈት የታላፊዎችን በየደረጃው አገልግሎት መስጠት እንዲቻል ከዚህ በተረፈ ተንጠልጥሎ የቆዩ ረጅም ጊዜ የቆዩ ጉዳዮች ደግሞ በዚህ በአገልግሎት አሰጣጥ ግብራኤል ደግሞ ውሳኔ የሚያገኙበት ሁኔታዎች እንዲኖርና በአንድ ማዕከል አገልግሎቱ ህብረተሰቡ በነጻነት እና በፍትሃዊነት አገልግሎት የሚያገኝበት ሁኔታዎች የሚያቀርባቸው ቅሬታዎች ካሉ ቅሬታዎችን ደግሞ በጊዜ ባጠረ ጊዜ ምላሽ የሚሰጥበት ወደ ምልከታ የሚያስፈልጋቸው ጉዳዮች ካሉ እኔንም ጨምሮ ወደ ታች ወርደን ምልከታ በማድረግ ላይ በህዝቡ ዘንድ የነበረን ቅሬታዎችና አንዳንድ አለመግባባቶች እንደዚህ ለመፍታት ደረጃ በደረጃ ተደርጓል ክፍለ ከተማው የህዝቡን ሁለንተናዊና እውነተኛ ብልጽግና በተግባር ለማረጋገጥ ከመደበኛ ስራዎች ባሻገር የተቀናጁ ልዩ ልዩ የህዝብ አደረጃጀቶችንና የውቀት የሀብት ምንጮችን አቅም በመጠቀም ሌት ተቀን በትጋት እየሰራ ያለው ደግሞ የዘጠና ቀን ሰው ተኮር ተግባር ላይ ነው ዲዛይንና ግንባታ ስራዎች ጽፈት ቤት የተሰሩ ያሉ ፕሮጀክቶች አሉ በብዛት ደረጃ ወደ 25 የሚሆኑ ፕሮጀክቶች ናቸው በአሁኑ ወቅት እየተሰሩ የሚገኙት ፕሮጀክቶቹ አንደኛው በትምርት ቤቶች ዙሪያ ለተማሪዎች መመገቢያ የሚሆኑ የትምርት ቤት መመገቢያ አዳራሾች ይገኛሉ ከዛ ውጪ ደግሞ ለወጣቶች የሥራ ዕድል መፍጠሪያ የሚሆኑ በርካታ ሼዶች ተሰርተዋል ከዚህ ውጪ ደግሞ በተለያዩ የጤና ጣቢያዎች ላይ ወጣት ማዕከላት ላይ የሚጠገኑ በርካታ አድሳት የሚፈልጉ ፕሮጀክቶች አሉ ያንን የመጠገን የማደስ ስራዎችን ነው እየሰራን ያለ ነው ከዚህ በተጨማሪ ደግሞ ለባሁን ጊዜ በጣም የተቸገርን ያለ ነው የቢሮ ማስፋፊያ በተለይ ወረዳ ላይ የቢሮ ጥበት አለ ያንን ሊያስተጋግሱ የሚችሉ በተለያዩ ወረዳዎች የቢሮ ማስፋፊያ ስራዎች ይገኙበታል አጠቃላይ ለማህበረሰቡ በበርካታ ጊዜ ህብረተሰቡ የሚያነሳቸው የመልካም አስተዳደር ችግር የነበሩ እነዛን ለመፍታት እንቅስቃሴ እያደረግን ነው የምንገኘው በአብዛኛው ግን የተቋም ግንባታ ላይ ትኩረት እያደረግን ስለምንሄድ በአንድ በኩል መደበኛ ስራዎቻችን ውጤታማ በሆነ መልክ የምንሰራበት የህዝብ ተጠቃሚነትና እርካታ የምናረጋግጥበት በሌላ በኩል ደግሞ የዘጠና ቀን እቅዱን እዛው ሳለ በውጤታማነት የማቀድ የመፈጸም እና ወደ ውጤት የማድረስ ስራ ነው ከዚህ አንፃር አንዳንድ የምገባ ማዕከላቶችና ሼዶችን አይታችሁ እንደሆነ በ60 ባልሞላ ቀናቶች ውስጥ የተጠናቀቁ አሉ 95% 97% የተጠናቀቁ አሉ እነዚህን ወደ 11 የሚሆኑ ፕሮጀክቶች አሁን በቅርብ ጊዜ በዚህ ሁለት ወር ተኩል ጊዜ ውስጥ በአብዛኛው የተሰሩና የተጠናቀቁ ናቸው የተጀመሩ ሰው ተኮር የልማት ፕሮጀክቶች እስኪጠናቀቁ አስተዳደሩ ትኩረት ሰጥቶ እየሰራ ሲሆን በሁሉም ዘርፎች ውጤት ለማስመዝገብና ኗሪውን ተጠቃሚ ለማድረግ በትጋት እየተሰራ ያለው ባለድርሻ አካላትን በማስተባበር በመሆኑ ይህም ተጠናክሮ ይቀጥላል ተብሏል ፕሮጀክቶች እሁን እንዲሆኑ የሁሉም ባለድርሻ አካላት ተሳታፊነት ቀላል የሚባል አይደለም ያው ፕሮጀክት ላይ የፕሮጀክቱ ባለቤት አለ ክላያንት ማለት ነው ኮንሰልታንት በአማካሪነት የሚሰራ አለ የመጨረሻ ተጠቃሚዎችም እንደዚሁ ይኖራሉ ስለዚህ ይሄንን ፕሮጀክት ለመስራት የግዴታ የሁላችንም ቅንጅት ያስፈልጋል የከተማ አስተዳደሩ የክፍለ ከተማው ማስተዳደር አስተባባሪ ኮሚቴው እንደዚሁም ጠቅላላ አመራሩ ይሄንን ኃላፊነት ወስዶ በዘጠና ቀን ውስጥ ሁሉ ለማድረግ እንቅስቃሴ እያደረገ ነው የሚገኘው ይሄ የሁሉም ሚና ነው ማለት ነው ቅንቅድ ላይ ብቻ ሳይሆን ከለውጡ በኋላ
በከተማችንም በአገራችንም በሚደረጉ በተለይ የልማት እንቅስቃሴና በተለይ ደግሞ ዜጋ ተኮር ሰው ተኮር የሚለውን ክብር ጠቅላይ ሚኒስትራችን የያዛቸውን ሀሳቦችን ፕሮግራሞችን ከመደገፍ አኳያ በማንኛውም ጊዜ አስተዳደራችን መንግስታችን በተቸገረበትም ጊዜ በገንዘባቸው በእውቀታቸው ከፊት ለፊት ሆኖ በመደገፍ የሚያደርጉት እንቅስቃሴ ሁሌም ምስጋና የሚገባቸው ናቸው።